سلام تنا استلنا تكبرات ويا جميم تلفزيون تكتا تكتاتشن زينا مادراتشن تجمرة زينا مادراتشن دمو بسامتو ستكناونو تأبيت منفسي كنونو جمدس بات سامتاي پروغاما چنو كزينا مادرو تو غابراناتو مكو يوني بيتلين درجينا تمسكن منغستو بغارا بمخون بزي مسرطة ملكات ساتشن ودكرامي زينا مادراتشن سننالف يا ايتوبيا وطات كريتان مهابر يتوقع بامن بات اصلت لنيا عمد مكيات بمارك የሰላም ድምጽ በሚል መሪ ቃል ቀዳሚ ሐምሌ 15 ቀን 2015 ዓ.ም ተምረት የምስካና ክብረ በዓል በመንጎሊያ ሆቴል ማክበሩን በጂም የመረሳላችሁ ነገርናችሁ ነበር ባለረባችን በጤን ድርጅት ነው በስራ ተገኝታ ነበር ምን ይመስል ነበር ፕሮግራሙ የኢትዮጵያ ወጣት ክርስቲያን ማህበር እንግዲህ 19ኛ ዓመት የክብረ በዓል ፕሮግራም ያደረገ ሲሆን እንግዲህ በዚህ መርሃ ግብር ላይ የተለያዩ ጥሪ የተደረገላቸው የቤተ ክርስቲያን መሪዎች አገልጋዮች እንዲሁም ጥሪ የተደረገላቸው እንግዶች በዚህ መርሃ ግብር ላይ ተገኝተው ነበር ይሄ የወጣት የክርስቲያን የኢትዮጵያ ወጣት ክርስቲያን ማህበር እንግዲህ የተለያዩ መንፈሳዊ ዘርፍ ያላቸው እንዲሁም ደግሞ መንፈሳዊ ብቻ ሳይሆን ክርስቲያን ወጣቶች ላይ ብቻ ሳይሆን እንዲሁም ዓለማዊ የሆኑ ሙስሊሞች ላይ ኦርቶዶክሶች ላይ ወጣቱን ያማከለ ስራ እንደሚሰሩ መልካም እንዲህ ተመልካቾቻችንን ክብረ በዓሉ ምን እንደሚመስል በጥቂቱ ተከታትለን እንመለስ ማህበሩ የተመሰረተበትን 19 ዓመት ምክንያት በማድረግ የሰላም ድምጽ በሚል መሪ ቃል ቀዳሜ ሐምሌ 15 ቀን 2015 ዓ.ም ተመረጠ ልዩ የምስጋና ክብረ በዓል በማንጎሊያም ሆቴል ነው ያከበረው በመርሃ ግብሩ ላይ ፓስተር ጻድቁ አብዶ እንዲሁም የተለያዩ ጥሪ የተደረገላቸው የቤተ ክርስቲያን መሪዎች ተገኝተዋል ፕሮግራሙ በጸሎት የተጀመረ ሲሆን በዘማሪ መዝሙረ ዳዊት አምልኮ ተደርጓል። በማስከተልም ሐዋርያው ሳሙኤል ይርዳው የእንኳን ደህና መጣችሁ ንግግር አድርጓል። ሐዋርያው ሳሙኤል በንግግራቸው የኢትዮጵያ ወጣት ክርስቲያን ማህበር ማህበራዊና ኢኮኖሚያዊ ጉዳዮች ላይ ቅዱሳንን በመጎብኘት በማማከር እንዲሁም በተለያዩ ቁሳቁስ ችግረኛ ወገኖችን እንደሚረዳ ገልጸዋል። እንዲሁም የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ፕሬዝዳንት ፓስተር ጻድቁ አብዶ ንግግር ያደረጉ ሲሆን በአንድነት እንደየዘጋችን ምክንያቱም ሁላችንም አንድ አይነት አገልግሎት ልንሰጥ አንችልም የተለያየ አገልግሎት እንደሚሰጡ ሰዎች በእኔ አካል ውስጥ ያሉ ብልቶች ማንኛቸውም ከማንኛቸውም ጋር እንደማይጣሉ ሁሉም የራሳቸው ስራ እንደሚሰሩ ግን የሚሰሩ ስራ አርመናይዝድ ነው ይገርማል አንዱ ለሌላው የሚጠቅም እንጂ አንዱ ለሌላው የማይጠቅም ምን ነገር አለ የአይን ስራ ለሁሉም አካል ቤተ ክርስቲያን በወጣት ክርስቲያኖች ላይ ማህበሩን የሚሰራው ስራ ጨምሮ ሰፊ ስራ መስራት እንዳለባት አሳስበዋል። በመጨረሻም ለፓስተር ጻድቁ አብዶ ለኢትዮጵያ ወጣት ክርስቲያን ማህበር ላደረጉት ከፍተኛ አስተዋጽኦ ሰርተፍኬትና የፍቅር ስጦታ ተበርክቶላቸዋል። ክርስቲያን ወጣት ማህበር በጣም ብዙ ስራ ሰርቷል። እኔም ማህበሪያቸው ብዙ ሰርቻለሁ በየክፍለ ሀገሩ ባሉ የዩኒቨርሲቲዎች ዩኒቨርሲቲ ተማሪዎች ጋር በአዋሳ በባሌሮቤ በጅማ አብራቸው ሰርቻለሁ ወንጌል በጣም ትልቅ ስራ የተሰራበት ማህበር ነው ዘማሪ ፍራው ለባላለሁ የኤፍቢአይ ቸርች ዘማሪ አገልጋይ ነኝ ክርስቲያን ወጣቶች በአሁን ዘመን ላይ በጣም ብዙ ተጽዕኖ ያለባቸው በጣም በብዙ አይነት ክራይሲስ ውስጥ የሚኖሩ ናቸው ብዙ ክርስቲያን ወጣት አገልጋዮች በቤተክርስቲያን ላይ ተረዳችሁ ትችላለች ሀገር ላይ ረዳችሁ ይችላል ቤተሰብ ላይ ረዳችሁ ይችላል የውጪ ኢንፍሉዌንስ በጣም ብዙ አይነት ነገሮች አሉና ታለንት ይዟቸው ሊጣፋ ይችላል በተለይ እንደነዚህ አይነት ተቋሞች የኢትዮጵያ ክርስቲያን ወጣቶች ተቋሞች እነዚህን አይነት ወጣቶችን መያዝ ቢቻል አገልጋይ ታምራት ባላለው በኢዋይሲ ውስጥ አገልጋይ ነኝ ኢዋይሲ ዛሬ የተመሰረተበትን 19ኛ ዓመት የክብረ በዓል ያከበረ ነው የማህበሩ ፕሬዝዳንት የሐዋርያው ሳሙኤል ይርዳውና እንደዚሁም ደግሞ በማህበሩ ውስጥ ታቅፈው ሲያገለግሉ የነበሩ እንደዚሁም ሲገለገሉ የነበሩትን እንኳን አደረሳችሁ ማለት ፈልጋለሁ ማህበሩ ከዛሬ 19 ዓመት በፊት ነው የተመሰረተው በተመሰረተበት አመት ጀምሮ ስካውን ደግሞ ወደረሰበት ብዙ ማህበራዊ ኢኮኖሚያዊና ደግሞ መንፈሳዊ ስራዎችን እየሰራ ነው ያለፉት 19 አመታት በብዙ እንደረዳቸውና በአገልግሎት መንገዳቸው ላይ ሁሉ ስኬትን እንደተጎናጸፉ እንዲሁም በኢዋይሲ ኢትዮጵያ ወጣት ክርስቲያን ማህበር ላይ ከርዳታ ጋር በተገናኘ ከትምህርት ድል ለተማሪዎች ከመመቻቸት ጋር በተገናኘ እንዲሁም መንፈሳዊና ማህበራዊ የሆኑ መስተጋብሮችን በተሳለጠ መንኩ አገልግሎታቸውን እግዚአብሔር እንደደገፈና ለብዙ ሰዎች ውጤታማና ፍሬያማ የሆነ የአገልግሎት ትሩፋት እንደሆኑ ብዙ ሰምቻለሁ ብዙ ማይቻለሁ እና እንኳን ለ19ኛ አመታችሁ ለክብረ በዓል በሰላም አደረሳችሁ
መጽሐፍ ቅዱሳዊ ደቀ መዝሙርነት በሚርስ በወንጌላዊ ደሳሌ እንደሚስተ የተጻፈው መጽሐፍ ኡጉዳም ላይ 16 ቀን 2015 ዓ.ም ተብረት በአዋሪያ አጥቢያ ወንጌል ብርሃን ቤተክርስቲያን ተመርቋል። ባልደረባችን ተመስገን መንግስቱ እንግዲህ በስፍራው ተገኝታ የመጽሐፉ ስነ ስርዓት ተከታተለ ነበር። ምን ይመስል ነበር? በትክክል ቤተልሔም በስፍራውም ተገኝቼ ነበር። በካርሱ መረዳት እንደምንችለው መጽሐፍ ቅዱሳዊ ደቀ መዝሙርነት ነውና ደቀ መዝሙርነት መመስረት ወይ ደግሞ ማፍራት ያለብን ቤተክርስቲያን ማፍራት ያለባት መጽሐፍ ቅዱስ መሰረት በአባው ሆነ መልክ እንደሆነና ቤተክርስቲያን ደግሞ ቁጥር ብቻ ሳይሆን ትክክለኛ ደቀ መዝሙርነት የደህነት ምርት አስተምሮ ማስመረክ ብቻ ሳይሆን ጌታ ኢየሱስ እስከሚመጣበት ጊዜ ድረስ እነዚህ ያፈረሳቸው ወይ ደግሞ ያስተማራቸው ደቀ መዝሙርን እስከመጨረሻው ድረስ ማድረስ እንዳለባት ከምንም በላይ ደግሞ ቁጥር ብቻ ሳይሆን መመረክት ያለባት ቤተክርስቲያን ሁለተኛ ሆነ ደቀ መዝሙር ማፍራት እንዳለባት ያየንበት ፕሮግራምና መጽሐፍ ምርቃት ነበር። እሺ እንግዲህ ተመስገን በጥቂቱ መረጃውን ተከታትለን መለስ። መጽሐፍ ቅዱሳዊ ደቀ መዝሙርነት በሚል ርዕስ በወንጌላዊ ደሳሌ ደምሴ የተጻፈው መጽሐፍ እሁድ ሐምሌ 16 ቀን 2015 ዓ.ም በአዋሬ አጥቢያ ወንጌል ብርሃን ቤተክርስቲያን በጥምቀት ተመርቋል። በመጽሐፉ ምርቃት ስነ ስርዓት ላይ የኢትዮጵያ ወንጌላዊና ቤተክርስቲያን ህብረት ፕሬዝዳንት ፓስተር ጻድቁ አብዶ ጨምሮ የተለያዩ የቤተክርስቲያን መሪዎች፣ አገልጋዮች እንዲሁም ጥሪ የተደረገላቸው እንግዶች ተገኝተዋል። መርሃ ግብሩ ፓስተር ተስፋዬ ጋቢሶና ፕሮፌሰር አታላይ ዓለም በጋራ መዝሙር በመዘመር የተጀመረ ሲሆን በማስከተልም ፓስተር ጻድቁ አብዶ የእግዚአብሔርን ቃል የሐዋርያት ሥራ ምዕራፍ 6 ቁጥር 7 መሰረት በማድረግ አካፍለዋል። እንዲሁም አቶ ንጉሴ ቡርቻና አቶ ፈቀደ ተፈራ የመጽሐፉ ስነ ጽሑፋዊ አቀራረብና ይዘት በተመለከተ ሙያዊ ሐሳባቸውን ሰጥተዋል። ይሄ መጽሐፍ ቅዱሳዊ ደቀ መዝሙርነት የሚለው መጽሐፍ በመጽሐፍ ቅዱሳዊ ደቀ መዝሙርነት ከሚያምን ሰው የመጣ ነው። ለማሰልጠኛ ግብዓት፣ ለምዕመናን መንፈሳዊ እድገት፣ ለቤተክርስቲያን አገልግሎት ጤናማነት ሊጠቅም እንደሚችል አጽንኦት በመስጠት ሁሉም ይገለገሉበት ጽፈዋል። የደወል የወንጌል አገልግሎት መስራችና ዳይሬክተር እንዲሁም የመጽሐፍ ቅዱሳዊ ደቀ መዝሙርነት መጽሐፍ ጸሐፊ የሆኑት ወንጌላዊ ደሳለኝ ደምሴ የእንኳን ደህና መጣችሁ ንግግር ያደረጉ ሲሆን መጽሐፉ ቶሎ እንመለስ የሚል ሀሳብ እንዳለውም ገልጸዋል። ብዙ ዓመት ከቤተ ክርስቲያን መሪዎች ጋር አሳልፌያለሁ። በተለይ 12 ዓመት ሆን ብዬ ሙሉ ጊዜን ለዚህ ሰጥቼ ከብዙ የቤተ ክርስቲያን መሪዎች ጋር ጊዜን ወስጃለሁ፣ በተለይም ገጠር ከሚኖሩ። በማስከተልም ፓስተር ጻድቁ መጽሐፉ በጸሎት የመባረክ ስነስርዓት ካካሄዱ በኋላ በደወል የወንጌል አገልግሎት አማካኝነት ለሶስት ሰዎች ስጦታ ተበርክቶላቸዋል። ወንጌላዊ ደሳለኝ ደምሴ ጨምሮ የተለያዩ የቤተክርስቲያን መሪዎችና አገልጋዮች ደቀ መዝሙርነት ማለት በአንድ ቤተክርስቲያን ውስጥ የደህንነት ትምህርት ተምሮ መመረቅ ብቻ ሳይሆን እስከ መጨረሻው ድረስ ጌታ ኢየሱስን መስሎ መኖር እንደሆነ ተናግረዋል። ይህን መጽሐፍ እንድጽፍ ምክንያት የሆነኝ መቼም ብዙ ሰው እንደሚያውቀው በአሁኑ ጊዜ መንፈሳዊ ሕይወት እየወረደ ነው ያለው። ዓለማዊነት ወደ ቤተክርስቲያን ውስጥ በጣም ዘልቆ እየገባ ነው ያለው። ለዚህ ደግሞ ምክንያቱ መጽሐፍ ቅዱስ በሚነግረን መንገድ ሰዎችን ደቀ መዝሙር እያረግን አይደለን እና በዚህ ምክንያት ሰዎች ጌታን መምሰልን አልቻሉ። በወቅታዊ መጽሐፍ ነው። በአማኝ ብቻ በስም ዝም ብሎ ቤተክርስቲያን ተከታይ ብቻ ሳይሆን እውነተኛ የክርስቶስ ደቀ መዛሙርት እርሱን የሚመስሉትን እንድናፈራ ለቤተክርስቲያን ትልቅ እገዛ ያደርጋል ብዬ አስባለሁ። እውነት ለመናገር ቤተክርስቲያን ጆሮዋን ከፍታ ማዳመጥ ያለባት ነገር ነው። ዛሬም በተለይ በምረቃው ላይ ሲያስጠነቅቀን ነበረ። ደቀ መዝሙር የማናደርግ ከሆነ የሚቀጥለው ትውልድ ቤተክርስቲያን አይኖርም፣ ወይም እጅግ የተቀየጠ የተበረዘ ሌላ አይነት ቤት እንፈጥር ይሆናል። እንደዚህ እንዳይሆን ነቅተን በጊዜ ሰዎችን የክርስቶስን ስም ጠሪዎች ብቻ ሳይሆን የክርስቶስ ተከታዮች፣ ከእሱ የሚማሩ ሰዎች፣ እሱን የሚመስሉ ሰዎች እናድርግ የሚል ትልቅ ጥሪ ነው የቀረበልን እና በመጨረሻ የመጽሐፉ ሽያጭ ስነ ስርዓት የተከናወነ ሲሆን ከፓስተር ተስፋዬ ጋቢሶ ጋር የመዝጊያ አምልኮ ከተደረገ በኋላ መርሃ ግብሩ ተጠናቋል። እንግዲህ በተለይም ቀጣዩ ዜና ማድራችን የሚሆነው የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ለዘማሪት ቀዳማዊት እመቤት ዝናሽ ታያቸው የክብር ዶክትሬት መስጠቱን የሰማነው ባሳለፍነው ሳምንት ውስጥ ነበር። መረጃው ደግሞ ወደ ተመልካቾቻችን ያደረሰችው ባልደረባችን ሀና ምክር ነበረች፣ እንደሚከተለው ይቀርባል። ዘማሪ ቀዳማዊት እመቤት ዝናሽ ታያቸው በሀገሪቱ ውስጥ ትምህርት ቤቶችን በማስፋፋት በተለይም ከበጎ አድራጎት ድርጅቶች ባገኙት ገንዘብ 27 ሁለተኛና አዳሪ ትምህርት ቤቶችን አስገንብተዋል። ትምህርት ቤቶቹ በርካታ ተማሪዎች መቀበል እንደሚችሉ የተገለጸ ሲሆን ትምህርት ቤቶቹ ደረጃቸውን የጠበቁ መሆኑን ኢዜአ በዘገባው አመልክቷል። ትምህርት ቤቶቹ በኦሮሚያ፣ በሲዳማ፣ በአማራ፣ በአዲስ አበባ፣ በቤንሻንጉል ጉሙዝና በጋምቤላ ክልሎች መገንባታቸው ታውቋል። የክብር ዶክትሬቱን ቀዳማዊት እመቤት ዝናሽ ታያቸው በትምህርትና በሰብአዊ ልማት ዘርፍ ላበረከቱት አስተዋጽኦ የክብር ዶክትሬት እንደተሰጣቸው ተገልጿል። ቀዳማዊት እመቤት ዝናሽ ታያቸው በስነ ስርዓቱ ላይ ተመራቂዎች ድህነትን በእውቀት ለማሸነፍ መትጋት ይገባቸዋል ብለዋል።
የትምርትና ጤና መሰረተ ልማቶችን ማሻሻል ድህነትን ለማሸነፍ ወሳኝ ሚና እንዳላቸው ገልጸዋል። ኢትዮጵያን ከተባበረን የብዙዎችን እንባ ማበስ ለችግረኞች ተስፋ መሆንና ሀገራችን መገንባት እንችላለን ብለዋል። ቀዳማዊት እመቤት ዝናሽ ተመራቂዎችን በቆይታቸው ያገኙትን እውቀት ለሀገር ልማት ማዋል እንደሚገባቸው ማሳሰባቸውን ኢዜአ ዘግቧል። እስራኤል ዳንሳና የኢየሱስ ድንቅ ሥራ ለማቀፍ ቤተክርስቲያን ይቅርታ መጠየቃቸውን በጀሜም የመረጃ ሰዓታችን ነግረናችሁ ነበር ተመልካቾቻችን። እንደሚታወሰው የኢትዮጵያ ወንጌል አማኞች ቤተክርስቲያን ካውንስል በግንቦት 17 ቀን 2015 ዓ.ም ባወጣው ጋዜጣዊ መግለጫ ሁለት ቤተክርስቲያናትን በማገዱ ለሁለቱም ማስጠንቀቂያ መስጠቱ ይታወሳል። በወቅቱ የሰማይቱ ጽዮን ቤተክርስቲያን መሪ የሆኑት ሚስጥሩ መዝገቡና በአማሆሊ ፋየር ኢንተርናሽናል ቸርች መሪ የሆኑት ዮሴፍ ኪዳኔ ወይም ጆሲ በፈጸሟቸው የልምምድ ጥፋቶች አማካኝነት በካውንስሉ እግድ የተጣለባቸው ሲሆን ጋድስ ላይት ግሎሪ ኢንተርናሽናል ቤተክርስቲያን መሪ ኢዮብ ጭሮ ወይም ጆይ ጭሮ እና የኢየሱስ ድንቅ ሥራ ለማቀፍ ቤተክርስቲያን መሪ እስራኤል ዳንሳ በፈጸሟቸው ተደጋጋሚ ጥፋቶች ምክንያት ከተነሳባቸው ያስተምሩና ልምምድ ጥፋት አርመው በሚዲያ ወጥተው መታረማቸውና መስተካከላቸው እንዲያሳውቁ ሁለት ወር ጊዜ መሰጠቱ ይታወሳል። ማስጠንቀቂያ ከተሰጣቸው መካከል የኢየሱስ ድንቅ ሥራ ለማቀፍ ቤተክርስቲያን መሪ እስራኤል ዳንሳና የሚመሯት ቤተክርስቲያን የይቅርታ ደብዳቤ በማህበራዊ ሚዲያቸው አጋርተዋል። በመግለጫቸው ከጉድለት በታዩት በማንኛውም አሰራሮችና ልምምዶች ምክንያት ቅር የተሰኛችሁ ግለሰቦች ይሁን ተቋማት ይቅርታ እንድታደርጉልንና ከጎናችን በመቆም ጥንካሬዎቻችን ይዘን እንድንቀጥልና ከችግሮቻችን እንድንወጣ ድጋፍ በደንብ ማድረግ መንፈሳዊ ኃላፊነታቸው እንድትወጡም ጭምር ሲሉ ጥሪ አስተላልፈዋል። በመግለጫቸው አክለው በማንኛውም ሰዓት ለመማርና ለመታረም ዝግጁ ነን ሲሉ በመግለጫቸው ጠቅሰዋል። መረጃው የኢየሱስ ድንቅ ሥራ ለማቀፍ ቤተክርስቲያን ነው። ተመልካቾቻችን ይህ ጂኤምኤም ቴሌቪዥን ነው። ፕሮግራማችን ደግሞ ሳምንታዊ ዜና ማድረራችን ነው። ዜና ማድረራችን ደግሞ በሳምንቱ የተከናወኑት አበይት መንፈሳዊ ክንውኖችን እንዳስስበት ሳምንታዊ ፕሮግራማችን ነው። አሁን አብሮነታቸው አይለየን ለማለት እንወዳለን። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ለ73 አገልጋዮች የቅስና ሹመት መስጠቷን የሰማነው ባሳለፍነው ሳምንት ውስጥ ነበር። ሶስና ኢያሱ መረጃውን ተከታትለው ነበር፣ እንደሚከተለው ይቀርባል። በምዕራብ ሸዋ ኢጃጂ ከተማ በማዕከላዊ ጊቤ ሲኖዶስ ለቃሉና ለቅዱሳት ምስጢራት አገልግሎት 73 አገልጋዮች ከቤተ ክርስቲያኒቱ ፕሬዚዳንት ቄስ ዶክተር ዮናስ ይገዙ የቅስና ሹመትና ስምሪት እሁድ ሐምሌ 16 ቀን 2015 ዓ.ም ተቀብለዋል። ሲኖዶሷ በአስቸጋሪ ሁኔታዎች ውስጥ እያለፈች ቢሆንም የሁለተኛ እግዚአብሔርን የማመስገኛ አጋጣሚ እንደሆነላቸው የሲኖዶሱ ፕሬዚዳንት ቄስ መኮንን ሞሲሳ ገልጸዋል። እንደሚታወሰው በያዝነው ዓመት ጥር ወር ላይ ሲኖዶሷ ለ100,000 ምዕመናን አገልግሎት የሚሰጥ አዲሱን የጊቤ ኮንቺን ሲኖዶስ በቤንጃ ከተማ አቋቁማለች። በአሁኑ ሰዓት ሲኖዶሷ በ15 ሰበካዎች ለታቀፉ ከ300,000 በላይ ለሆኑ ምዕመናን አገልግሎት የሰጠች ሲሆን የቅስና ሹመት የተቀበሉትም አገልጋዮች ወደ የመጡበት ማህበረ ምዕመናን ተመልሰው አገልግሎታቸውን እንደሚቀጥሉ ተገልጿል። በዕለቱ የቤተክርስቲያኒቱ ምክትል ፕሬዚዳንት ቄስ ዶክተር ታሪኩ ቶሎሳን ጨምሮ ጥሪ የተደረገላቸው እንግዶች የተገኙ ሲሆን በቤተክርስቲያኒቷ ታሪክ በአንድ ጊዜ በከፍተኛ ቁጥር የቅስና ሹመት የተሰጠበት ቀን ሆኖ ተመዝግቧል። መረጃው የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ነው። ጎልጎታ ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን በጎዳና ለወደቁ ወገኖች የምግብና የአልባሳት ድጋፍ ማድረጓን በቲም የመረጃታችን ነግረናችሁ ነበር። ባልደረባችን ታምራት ሞቲ መረጃውን አዘጋጅቶልን ነበር፣ እንደሚከተለው ይቀርባል። ወንጌልን ለትውልድ ማድረስና የወደቁትን ማንሳት ራዕይዋ አድርጋ ማገልገል ከጀመረች 10 ዓመታትን አስቆጥራለችም። ጎልጎታ ጎስፕል ኢንተርናሽናል ቤተክርስቲያን ቤተክርስቲያኒቱ ካላት መደበኛ ፕሮግራምና የወንጌል ሥራ በተጓዳኝ በጎዳና የወደቁ ወገኖችን በማንሳት በመመገብና የቤተ ክርስቲያኒቱ አዳራሽ ውስጥ በማስጠለን የወንጌልን ሁለንተናይነት እየገለጠች ያለች ሲሆን በአሁን ሰዓትም ከ40 በላይ ችግረኛ ሰዎች ቤተ ክርስቲያኒቱ ውስጥ እንደሚያድሩ ከጎልጎታ ጎስፕል ኢንተርናሽናል ቤተ ክርስቲያን መሪ ሐዋርያው አበባየው ወልደ ማርያም ያገኘነው መረጃ ያስረዳል። ጎልጎታም ጎስፕል ኢንተርናሽናል ቤተ ክርስቲያን በሳምንት 3 ጊዜ ከ450 በላይ በጎዳና የወደቁና የተቸገሩ ወገኖችን የመመገብ ፕሮግራም እያካሄደች የምትገኝ ሲሆን በመጀመሪያው ዓመት ብቻ ከ800 በላይ ችግረኞችን ከጎዳና አንስቶ በመርዳት ሰፊ የወንጌልን ሥራ መሥራት መቻሉም ታውቋል። ይህን የምገባና የአይነት ድጋፍ እንዲሁም የማስጠለሉን ሥራ በሰፊው ለማካሄድ ቤተ ክርስቲያኒቱ እቅድ ይዛ እየተንቀሳቀሰች መሆኗንና ወገንን ከወደቀበት አንስቶ መልካምነትን በማሳየት በወንጌል ማርኮ ለእግዚአብሔር መንግሥት የማብቃትን ሥራ ላይ ልበቅኖች ሁሉ ከጎልጎታ ጎስፕል ኢንተርናሽናል ቤተ ክርስቲያን ጎን እንዲቆሙ ሐዋርያው አበባየው ወልደ ማርያም ጥሪውን አቅርበዋል። ቀጥለና ተመልካቾቻችን የወንጌላዊት መካነ ኢየሱስ ሉተራውያን ኅብረት
18ኛ አመታዊ ኮንፈረንስ መካሄዱን በጂሚ የመረጃታችን ነግረናችሁ ነበር። ህብረቱ በሰሜን አሜሪካ 18ኛው አመታዊ ኮንፈረንስ ከሐምሌ 12 እስከ 16 ቀን 2015 ዓ.ም ተመረጠ በቺካጎ ከተማ በሚገኘው የኮርዲያ ዩኒቨርሲቲ አካሂዷል። የኮንፈረንሱ መሪ ጥቅስ ነገር ግን የሆነ ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅ አገልግሎት ከሰጠን ከእግዚአብሔር ነው 2ኛ ቆሮንቶስ 5:18 የሚል እንደነበረ አስተባባሪዎቹ ገልጸዋል። መረጃው የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ነው። ተመልካቾቻችን ለዛሬ ከያዝንላችሁ ዜና ማራችን መካከል ወደ መጨረሻው ዜና ማራችን ስናልፍ በሐዋሳ ህይወት ብርሃን ቤተክርስቲያን 53 ወንድሞችና እህቶች የውሃ ጥምቀት ስርዓት መፈጸማቸው ለተመልካቾቻችን በጂሜል መረሳት ነገማቸው ነበር። ቤተልሔም ቤተክርስቲያኗ በማርቆስ 16:15 ለቤተክርስቲያን በተሰጣት ስልጣን መሰረት 53 ወንድሞችና እህቶች በጥልቁ ውሃ ማጥመቋን አስተውቃለች። እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልን ፍጥረት ሁሉ ስበኩ፣ ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል። ማርቆስ 16:15 ቤተክርስቲያኗም ክብር ለእግዚአብሔር ይሁን ስትል መልእክቷን በማህበራዊ ትስስር ገጽ ላይ አስፍራለች። መረጃው የሐዋሳ ህይወት ብርሃን ቤተክርስቲያን ነው። ውድ የጂሚን ቴሌቪዥን ተመልካቾቻችን ለዛሬ ያስነላችሁ ሳምንታዊ ዜና ማህደራችን ይህንን ይመስል ነበር። ከዜና ማህደሮቹ ጋር አብረናችሁ የቆየነው ሊቤተልሔም ደረጀና ተመስገን መንግስቱ በጋራ በመሆን ነበር። ዜና ማህደሩን ደግሞ እንዲሁ ያዘጋጀላችሁ ባልደረባዬ ተመስገን መንግስቱ ነበር። ማንኛውም መንፈሳዊ ክንውን እንዲዘገብላችሁ ወይ ደግሞ ለሚኖራችሁ አስተያየት ሆነ ጥቆማ እስክሪኑ ላይ በምታገኙ ስልክ ቁጥር አጭር ጽሁፍ መልእክት ልታደርሱን ትችላላችሁ። ከቀሪው የጂሚን ቴሌቪዥን ፕሮግራሞች ጋር መልካም ቆይታ ይሁንላችሁ።